ጊዮርጊስ ሆይ በአምላካችን በኢየሱስ ክርስቶስ በዓለ መስቀልና በክብር እመቤታችን ድንግል ማርያም ክብረ በዓል ዕለት ለገጠማቸው ክቡር ጽንሰትህና ቡሩክ ልደትህ ሰላም እላለሁ። ጊዮርጊስ ሆይ ጨካኝና ቁጡ በሆነው በዱዲያኖስ አደባባይ ልዩ ልዩ ተአምራትን እንደማድረግ በጠዋት በማታ በከንቱ ነገር የሚነሳሱብኝ ጠላቶች ሁሉ እንደ አመድ በነው እንደ ጢስ ተነው ይጥፉ። ጊዮርጊስ ሆይ ለስም አጠራርህና ለተቆላዘመው ለተለሸለሸው የራስ ፀጉርህ ሰላም እላለሁ። ብሩክ ወጽዱል ለሆነው ፊትህና ርዕስህም ሰላም እላለሁ። ታምረኛው ሰማዕት ሆይ አምላካዊ ስልጣን ኃይል የተጎናጸፍክንህና የማዳንህን መስቀል በራሴ ላይ አቀናጅ። ገድለ ወንጌልህን በልቦናዬ ሰሌዳ ላይ ይጻፍ። ጊዮርጊስ ሆይ ድፉላት ለሆኑት ቀራንቶችና ብሩሃት ለሚሆኑት አይንቶች ሰላም እላለሁ። የሮማን ከፋይ ለመሰሉ ጉንጮችና አይዛኖችም ሰላም እላለሁ። ቅዱስ ጊዮርጊስ ሆይ የሰማዕታት ሁሉ አለቃ እንደመሆን ቀድሞ 70 ነገሥታትን እንደደመሰስካቸው ነበልባላዊ በምትሆን ጸሎትህ ጠላቶችን ደምስስልኝ። ጊዮርጊስ ሆይ እንደ ቀይ ሐር ፈትል ኩብ ለሚመስሉ ከናፍርህና አይናፎችም ሰላም እላለሁ። እንዲሁም ለጽድዋን አስናኖች አፍ ሰላም እላለሁ። ታምረኛው ሰማዕት ሆይ ቀድሞ የቢፎምንን ልጅ ከስበት ኃጢአት ሰውነቱን እንደቀደስከው መንግሥተ ሰማያትን ለመውረስ በቃ ዘንድ ሰውነቴን በፍጹም መቀደስ ቀድሰው፣ ከኃጢአት ርኩሰት ንጹሕ አድርገኝ። ጊዮርጊስ ሆይ የምስጋና አውታረ መዝሙር ለሆኑት ቃልህና አንደበትህ ሰላም እላለሁ። የምስጋና ቁርባን ለሚነገርባቸው ጉሮሮህና እስትንፋስህም ሰላም እላለሁ። ታምረኛው ሰማዕት ሆይ ሙታንን የማንሳት ስልጣን ተሰጥቷልና አቤቱ ቤሪታዊቷን ከአፈ ዘንዶ እንዳዳንካ እኔንም ከዕለት እኪት ከዘመን መንሱት በጸሎት አድነኝ። ጊዮርጊስ ሆይ የመቆረጥና የመመተር ፍርድ ስለተፈረደባቸው መታክፍቶችና ክሳድ ሰላም እላለሁ። ለተገረፈው ዘባንህና ለተቸገረው እንግዳም ሰላም እላለሁ። ኃያሉ ሰማዕት ሆይ እኔን ምስኪኑን አገልጋይህን ከሃይማኖት መራቆት ከምግባር እጦት ታድነኝ ዘንድ እማጸንሃለሁ፣ እማለድሃለሁ። ልብሶ ተጋድሎህን በበጉ በክርስቶስ ደም አጥበህ ከአልዋውያን ቀማኞች ከከሃዲያን ወንበዴዎች ጠብቀ ክብረ ልብስህን በክብር ለመልበስ በቅተሃልና። ጊዮርጊስ ሆይ አስረው አይደውን ለሚቀናነሰው ወሮች ሰላም እላለሁ። ዳግመኛም የታምራት መምህር ለሆነው ክንድና ከወርናህም ሰላም እላለሁ። ታምር ሰኛው ሰማዕት ሆይ ትግለ ሕይወት ስነ ተጋድሎ መድኃኒት ይሆነኝ ዘንድ ፈጽሜ እማልድሃለሁ። ጊዮርጊስ ሆይ ለክብርተ ክንድና ተባባሪዋ ለሆነችው መዳፎችም ሰላም እላለሁ። እንዲሁም ለጣቶችና በደንቆ ፈርጥ ለሚያበሩ የእጆች አጽፋር ሰላም እላለሁ። አምርሰኛው ሰማዕት ሆይ የሰማዕታትና የጭፍሮቻቸው ሁሉ አለቃ ነህና አቤቱ በጥበብህ ከባሕረ ኀዘን አሻግረኝ። በባሕር ላይ መሄድ ያለ መልመድ የባሕርን ጠባይ ሊያውቅ አይችልምና። ጊዮርጊስ ሆይ እንደ መስታወት ለሚያንጸባርቀው ከርስ ሰላም እላለሁ። ዳግመኛም እንደ ብርሌ ጽሩ ለሆነው ልቦናና ለመንትዮቼ ከሊያቶች ሰላም እላለሁ። አባቴ ጊዮርጊስ ሆይ በሕያው ክርስቶስ ሕያውንና አፈሩ ሳሩ ቅጠሉ የመዓዛው ሽታ ልቡናን ወደሚመስጠው አገር በአምባ ላይ ፈረስህ አፈናጠህ ወስደኝ እማልድሃለሁ። ጊዮርጊስ ሆይ ለውስጣዊ ገንዘቦችና ሐሳቦችም ሁሉ ከንቱ ችሎታ ሳይኖረኝ ደፍሬ ሰላም እላለሁ። ታምር ሰሪው ሰማዕት ሆይ አዲሱ የወይን ድርሰት በማከታተል አጠጣኝ። የኖረ የወይን ጠጅ በእኔ ዘንድ አለና እኔም እንኳን አዲሱን የምስጋና የወይን ጠጅ አቀርብልሃለሁ። ቅዱስ ጊዮርጊስ ሆይ ለተከበሩት አቋያጾችና ጽኑ ለሆነው ወገብ ሰላም እላለሁ። ከሁለቱ አይጋሮችም ጋር ለአብራኮች ሰላም እላለሁ።
ታምረኛው ሰማዕት ሆይ የምክርና የጥበብ መንገኛ ነህና ከዚህ ዓለም የጨለማ ጻዕር ጋር በኃይል በጸሎት ተድላ ደስታ ወዳለበት ወደ ሰማያዊት ጉባኤ አሳርገኝ። ቅዱስ ጊዮርጊስ ሆይ ከሁለቱ ተረከዞች ጋር ለጫሞች ሰላም ላለው ለከበረ ዕንቁ ለሚያበሩት ለእግር ጽፍሮችና ጣቶችም ሰላም ላለው። ታምረኛው ሰማዕት ሆይ ደቁን ምሰሶ በማለምለም ለታምራት ገልጸሃልና ከጽኑ መከራ በጸሎት አድነኝ። ሰውን ለስቃይና የሚዳርጉ ረሃብ ቸነፈር ከነርሱ ይፈልቃሉና። ቅዱስ ጊዮርጊስ ሆይ የዘንባባ በቃልት ለሚመስለው ስነ ቁም ሰላም ላለው እንዲሁም ለስነ መልክና ለጻተ ነፍስ ሰላም ላለው። ታምር ሰኛው ቅዱስ ጊዮርጊስ ሆይ የማስተዋልና የጥበብ መከታ ነህና ደመና ዝናማትን እንደሚያዘን ፍጹም የሆነ የሕይወት መንፈስ ከፈጣሪ ዘንድ ላክልኝ። ቅዱስ ጊዮርጊስ ሆይ መካነ መቃብሩ በልዳ አገር ለሚገኘው ግንዘተ ሥጋ ሰላም ላለው ከድንግል ማርያም ለፍልሰት ጋር ለሚተባበረው ፍልሰትም ሰላም ላለው። ታምር ሰኛው ሰማዕት ሆይ የእልፍ አእላፍ ጭፈራ ኃይል አለቃ እንደመሆን መጠን በውረ መልኳ መስታወት ጠፈሯ መብረቅ ወደ ሆነው ብርሃናዊት አዳራሽ በረድኤት ነጥቀ ወደዚያ አስገባኝ። ቅዱስ ጊዮርጊስ ሆይ መጻሕፍትንና ድርሳናትን በማብዛት ሳይሆን በጥቂት ቃላት ብቻ የአፍ ምስጋና አቀርብልሃለሁ። ታምረኛው ሰማዕት ሆይ ፈዋሴ ድውያን እንደመሆነ ከወፍ በሽታ ፈውሰ የምታድንና ልመናዬን ጸሎቴን ዘውትር ቸል ሳትል የሰማኸኝ ከሱ በሺ የሚቆጠሩ ልዩ ልዩ ነገሮች ይተላለፉና። የልደው ቅዱስ ጊዮርጊስ ሆይ ለአንተ ሰላምታ ይገባል። ፈረሰኛው ጊዮርጊስ ሆይ ሰላምታ ይገባል። የተወደደው የልጇ የኢየሱስ ክርስቶስና የድንግል ማርያም እውነተኛ ምስክሮች ሰላም ይገባል። የጥበብ መገኛው አዳራሽ ሆይ ሰላም ይገባሃል። ስለ ኢየሱስ ክርስቶስ ምስክርነት ልዩ ልዩ ስቃዮችን የታገስ ጊዮርጊስ ሆይ ሰላምታ ይገባሃል። ሥጋ ለአራት ለስድስት ክፍል የተከፋፈለው ጊዮርጊስ ሆይ ናርዶስ ከሚባል ሽቶ አበባ ይልቅ መዓዛህ ይጥመኛልና ሰላምታ ይገባሃል። ቅዱስ ጊዮርጊስ ሆይ ጥበብ አሳደገች ማደሪያዋም አደረገች። በተሰጠን ቃል አእምሮ በሴትየዋ ያደረውን ጸለይ ሰናይ አስወጥተህ ሰደህ። ጊዮርጊስ ሆይ ስለዚህ ስም መንታ ተባልክ። ቅዱስ ጊዮርጊስ ሆይ የመታሰቢያን ዜና እጅግ ይገባል። ለሚጥመው ፈጽሞ ለሚመረምረው ሰላምታ ይገባል። ጤና መዓዛም ከዱር አበቦች ሽታ ይልቅ የጣፈጠ ነው። ጊዮርጊስ ሆይ እንቁ ባሕርይ እኮ ነህ። ስለ ቀናች ሃይማኖት ነፍስን አሳልፈ የሰጠ ጊዮርጊስ ሆይ ሰላምታ ይገባሃል። ጊዮርጊስ ሆይ በልዩ ልዩ ቅመም ተቀምመው የሚሰሩ ሽቶ ይልቅ በብዙ ዋጋ የማይገኝ መዓዛው የጣፈጠ ሽቶ አንተ ነህና። ቅዱስ ጊዮርጊስ ሆይ የዘንባባ በቀልት ለሚመስለው ስነ ቁመ ሰላም ላለው። ሰማዕቱ ጊዮርጊስ ሆይ የአዕዋፈ ገነት በአንተ ጥላ ስር ይጠለላሉ። እኒህም በጌታ በኢየሱስ ክርስቶስ አሳምነ ያጠመካቸው ልብሰ ጥምቀት የተላበሱ ምዕመናን ናቸው። ጊዮርጊስ ሆይ በአፌ ብቻ ሳይሆን ከልቤ እወድሃለሁና ሰላም እልሃለሁ። ስለዚህ አባት ሆይ ምስጋናዬን አታቅልብኝ፣ ተቀብለ ዋጋዬን አሰጠኝ እንጂ። ለእኔ ድሃው ንጹሕ ወርቅ አንተ ጊዮርጊስንና የማርያም አገልጋዩዋ ቅዱስ ጊዮርጊስ ሆይ ሰላም እልሃለሁ። ከጽጌረዳ አበባ ይልቅ መዓዛ ሃይማኖት ለሚጣፍጠው ጊዮርጊስ ሆይ ሰላም እልሃለሁ። የልደው ኮከብ ጊዮርጊስ ሆይ ሰላም እልሃለሁ። ሰላም ለሀገሩ፣ ሰላም ለደብሩ፣ ሰላም ለመቃብሩ። የአምባ ላይ ፈረሱ እግሩ በቆመበት በዚያ በከናፍሮቼ ሳመኝ፣ ወደ ሀገሩ የሚወሰደኝ። የቅዱስ ጊዮርጊስ ፍቅሩ እጅግ አስጨንቆኛልና ለደካማው ለብርቱ ለእርዳታ ፈጥነህ የምትደርስለት ጊዮርጊስ ሆይ ደግነትህ በጎነትህ ከመጠን በላይ ነው እንኮን። በአማላጅነት ለሚተማመኑትም ሁሉ ነፍስ ዋስ ጠበቃ ነህና ከቂም በቀል ንጹሕ በመሆን እንደ ክብርት እመቤት እንደ ማርያም ሩሩ ልቦና አለህና። ጊዮርጊስ ሆይ
ከላይ ባለ በሰማይ ከታች ባለ በምድር በብዙ ወገን ለእርዳታ ፈጥነ አደራረስህ የኤፍራታ ርግብ የተባለችው እንደ እመቤታችን ማርያም እኮ ነው። በመሆኑም በእመቤታችን በቴዎብስቲያ ስም እንደ ስምህ መንታ በእናትህ በቴዎብስቲያ ስም እንደ ስምህ መንታነት የባለሟልነት ስም የተሰጠኝ ዘንድ ቃል ኪዳን እንድትገባልኝ እማልድሃለሁ። ጊዮርጊስ ሆይ አንተ በመታመን ለጠራ ሁሉ ፈጥነ ስትደርስ ከአውሎ ነፋስ ይልቅ በተፋጠነ ሩጫ እኮ ነው። ጊዮርጊስ ሆይ የዘወትር ጸሎቴንና የቃሌንም የልመና ጩኸት ይቀበል ዘንድ ይቅርታና ምሕረት ፈጥነ ወደ እኔ አቅርብ። ፈጥኖ ደራሹ ጊዮርጊስ ሆይ ለጠላቴ መሳለቂያ አታድርገኝ፣ ለሚተነኳኮሉኝ መሰደቢያ አታድርገኝ፣ ለክፉ ጎረቤቴ መዘባበቻ አታድርገኝ። አባቴ ጊዮርጊስ ሆይ የልቦናን ሐዘን ስነግርህ ፈጥነ ጸሎቴን ስማኝ፣ ነገሬንም አድምጠኝ። ያዘኑትን የምታረጋጋ ሆይ ወደ እኔ ቅረብ፣ በአጠገቤም ተገኝ አልኩ በለኝ። ፈጥነ ደራሹ ጊዮርጊስ ሆይ አሁንም ለጠላቴ መሳለቂያ አታድርገኝ። አባቴ ጊዮርጊስ ሆይ የምነግርህን ባለመናቅ ተቀበለ ልጄ ወዳጅ አገልጋዬ ታዛዤ ደረስኩልህ በለኝ። ፈጥኖ ደራሹ ጊዮርጊስ ሆይ እንደ ወይን ጠጅ ልብን ደስ የምታሰኝ ከሆነ ሐዘንን ታስረሳለህና። ቅዱስ ጊዮርጊስ ሆይ ልመናችንን ፈጥነ ስማ። በባሕር ላይ የምናሳፍፈውን በየብስ የምንጓዘውን ሁሉ ፈጥነ እርዳን፣ እምነታችን ባንተ ላይ አድርገናልና። የእግዚአብሔር እውነተኛ ምስክሩ ፈጥኖ ደራሹ ሰማዕት ኃያሉ ጊዮርጊስ ሆይ በየዕለቱ እርዳታ አይለየኝ። የዚህ ዓለም ነጋዴ ያለ ትርፍ መውጣት መውረድ ከንቱ ድካም ነውና። ችግር በመከራ ጊዜ ከዓይን ጥቅሻ ይልቅ ለእርዳታ ፈጥነሽ የምትደርሽ ማርያም ሆይ በላባ ቤት ሳለ ለያዕቆብ ረዳቱ አንቺ ነበርሽ። ድንግል ሆይ በፍጹም ሐሳቧ በፍጹም ልቦናዋ አንቺን የማትወድ ሰውነት ከወገኖቿ ተለይታ ጠፍታ ትደምሰስ። እመቤቴ ማርያም ሆይ ስላደረግሽልኝ ውለታ ሁሉ ከቶ ምን አይነት ዋጋ ነው የሚከፍልሽ? ቸርነቱን የምትወድ እመቤቴ ማርያም ሆይ የኔን ኃጢአቴን ብትከታተይ ለአንዲት ሰዓትስ እንኳን መቆየት ባልቻልኩም ነበርና ቸርነትሽ አማላጅሽ ለሁላችን ይደረግልን። ቅዱስ ጊዮርጊስ ሆይ የስሉስ ቅዱስ ሃይማኖት ስታስተምር ከአላውያን ነገሥታት ጋር ለ7 ዓመት የተጋደል ታላቅ አርበኛ ነህና። ኃያሉ ጊዮርጊስ ሆይ ድካም የማይሰማ ትጉ ገበሬ ነህና ዳግመኛ እንዳይጥሉኝ እንዳይተናኮሱኝ ጠላቶችን እንደ ጢሳትነ እንደ ጉማብነ ፈጥና አጥፋልኝ። ቆራጡን የእግዚአብሔርን ጭፍራ ቅዱስ ጊዮርጊስን ስጋውን በክፍል በክፍል እየቆራረጡ በስጋ እያቃጠሉ ሐመደ ስጋውን በነፋስ እየበተኑ አላውያን ነገሥታት በዚህም ሁሉ በተቀበለው መከራ በእግዚአብሔር ዘንድ ክብሩ ታላቅ ነው። በመጽሐፍ እንደተመለከትነውና በጆሮአችንም እንደሰማነው ከሰማዕታት ሁሉ በአላውያንና በመናፍቃን ዘንድ እጅግ የሚያስፈራ ታላቅ ባለግርማ ሰማዕት ነው። ቅድስት ቤተ ክርስቲያንም የክርስቶስ ክቡር ሰማዕት መሆኑን አምና በፍጹም ክብር ታከብረዋለች። አቤቱ አምላካችን ሆይ ለታላቁ ሰማዕት ለቅዱስ ጊዮርጊስ በአንተ ዘንድ ባለሟልነትን በመናፍቃንና በአላውያን ዘንድ የመፈራትን ግርማ እንዳጎናጸፍከው ለእኛ የወንጌል ልጆች የምንሆን አገልጋዮችም በግዙፍ አካልና በረቂቅ መንፈስ ሊተናኮሉን በሚመጡ ጠላቶቻችን ላይ የድል መነሳትን አክሊል አቀዳጀን። አሜን። አቤቱ የጊዮርጊስ አምላክ ሆይ ማረን። አቤቱ የጊዮርጊስ አምላክ ሆይ ራራልን። አቤቱ የጊዮርጊስ አምላክ ሆይ ይቅር በለን። ለዘላለሙ አሜን። አቡነ ዘበሰማያት